ሰላም ለእናንተ ይሁን ውድ ቤተሰቦች ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያርግልኝ ሀገራችንንም አላህ ሰላም ያርግልን ወገኖቻችንን ዘመዶቻችንን በሰላም ሁለው በሰላም የሚገቡባት ሀገር ሰላም ሞ አይበዛው ሀገር አላህ ያርግልን የምንጊዜም ዱዓይ ነው። ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ ቀለል ያለ ለብንፈልግ ለማፍጠሪያ አንዳንድ ጊዜም ደግሞ ለመቅሰስ ለራት ለቁርስም ብንጠቀመው ቆንጆና ልጆችም የሚወዱት ከሳምቡሳና ከሳምቡሳ ቂጣና ከእንቁላል የተሰራ ፈጢራ ነው ማለት ነው። ይሄንን ብዙ ጊዜ ሰርቻለሁኝ፣ በስጋም ሰርቻለሁኝ፣ በእንቁላልም ባሮና የጥብስ ቅጠል ጋር የሾርባ ቅጠል ጋር ማለት ነው አርቄ ሰርቻለሁኝ ባለፈው። እና አሁን ደግሞ የፈለኩት በዚህ በተለያዩ የቃሪያ አይነቶች ከለር ባላቸው በማያቃጥለው ቃሪያ ማለት ነው ሽንኩርት አርጌ፣ እንቁላል፣ ዘይት ያስፈልገኛል፣ ትንሽ ክሬም ያስፈልገኛል፣ ትንሽ ደግሞ የጦስኝ ቅጠል የደረቀው ማለት ነው የጥብስ ቅጠል እና ዘይት ያስፈልገኛል ማለት ነው። ያ ሳምቡሳ ቂጣ እንደዚህ ያስፈልገኛል። እና ይሄ ደግሞ እንቁላል ለብቻ የመታሁት ነው። የሳምቡሳውን ቂጣ ካረኩ በኋላ መሀል ላይ የማያይዝበት ማለት ነው። እና አሁን እንደተለመደው ያው እንቁላሉ ለየብቻ ለየብቻ እያየሁኝ አንዳንዱን እያየሁኝ አስገባዋለሁ ማለት ነው። እና ያው የመጀመሪያ ቪዲዮ የጀመርኩት በዚህ ነው። እኛ የምንወደው ምግብ ነው። እና ያው ነጭ ዱቄትም ቢኖረው የሳምቡሳው ቂጣ በጣም ስስ ነው ካያችሁት። እና እንቁላል ጋር አድርገን ስንሰራው ያው አንዳንድ ጊዜ ብንጠቀም ነጭ ዱቄት ምንም አይደለም። እና ደግሞ ብዙ ጠቃሚ ነገርም ስለማስገባበት ያው ከሌላው ነገር የተሻለ ነው ብዬ ገምታለሁኝ። እና ክሬም አረኩኝ። ክሬም አንድ በትልቁ ማንካ የሚሆን ይሆናል ማለት ነው። እና የጥብስ ቅጠል እና የጦስኝ ቅጠል የተፈጨውን የደረቀውን እና ያረኩበት እዚህ ጋር። እና አሁን መጀመሪያ ላይ ዘይት በደንብ አረግበታለሁኝ። እዚህ የአትክልት ዘይት የፈለጋችሁትን መጠቀም ትችላላችሁ። ከታችን በደንብ እንዲያቀነብርልኝ ዘይት አረግበታለሁኝ። ከዛ የሳምቡሳ ቂጣውን እንደዚህ ነጥል ነጥል እያረኩኝ ያው ትንሽ ለመነጠል ያስቸግራል አንዳንድ ጊዜ። እና እንደዚህ በደንብ አለብሰዋለሁ ማለት ነው የስኒያውን ሁሉንም። እና እንደምታዩት ዘይት ትንሽ እያረኩን ከታች ከፍ ከፍ እያረኩን ማድረግ ያለብኝ። እና እንቁላሉ መሀል ላይ ሳረገው እንዳይፈስብኝ መጀመሪያ ማረገውን ያሳምቡሳ ቂጣ ዳርዳሩን ጠረዝ ጠረዙን በደንብ እንትን እንዲልልኝ እንዲሸፍንልኝ ከፍ ከፍ አድርጌ አረገዋለሁ ማለት ነው የመጀመሪያውን። እና ከዛ አሁን መልሼ እንቁላል ቀባዋለሁ። እንቁላል መቀባት በጣም አስፈላጊ ነው እንዲያያዝልን ማለት ነው፣ የሳምቡሳ ቂጣ እንዲያያዝ። እንቁላል ካልቀባ ነው በቃ ክፍትፍት ነው የሚልብን ማለት ነው። እና አሁን የሁለተኛውን ሳረግ ጠረዝ ጠረዙ ላይ ባላረገው ምንም ችግር የለ፣ የመጀመሪያውን ስላረኩኝ አሁን እንቁላል መሀል ላይ ባረግበትም አይፈስብኝም ወደ ውጭ ማለት ነው። እና እንዲያያዝልኝ እንደዚህ እንቁላል እያረኩኝ ሰፋ ያለ ካለ አረገዋለሁ ማለት ነው። እና ሁለተኛ እንደዚህ አድርጌ አሁንም እንቁላል ቀብቼ ሶስተኛ እደርብበታለሁ ማለት ነው። እና እንቁላሉንም መጀመሪያ ቅመም ምናምን አድርጌበታለሁኝ ይሄኛውን እንቁላል። እና አሁን ያው ሶስተኛ ደርቤ አሁንም እንቁላል ሁለተኛ ደርቤ እንቁላል ቀብቼዋለሁኝ። አሁን ሶስተኛ ካረኩኝ በኋላ ያው እንቁላሉን ነው የማረገው ማለት ነው። እና ይሄ የሳምቡሳ ቂጣው አሁን እዚህ ሀገር ሙጠበቅ ካወቃችሁት በጣም እንትን ነው፣ በጣም እንደዚህ ድርቅ ያላለ ሳይሆን ልት ያለ ነገር ነው። እና እንደውም የሙጠበቂው ቂጣ የሚባለው የሚሸጠው በጣም እንትን ያበዙበታል እንደዚህ እንትን እንዲል ማለት ነው፣ እንዲለጠጥ ምናምን።
እና አሁን ይሄኛው ግን የአሳንቦሳው ቂጣ ድርቅ ያለ ነው እና ካረግነውም በኋላ ድርቅ ብሎ በተለይ እንደዚህ ከሽ ከሽ እያለ ድምፅ ሲያወጣ እና በጣም ነው ደስ የሚለው ማለት ነው። እና አሁን ይሄንን ቃሪያዎቹን እና ሽንኩርቱን አቀላቅዬ አረግበታለሁ። ግማሹ ላይ የማይፈልግ ሰው ካለ ግማሹ እንዲጠቀም እተወዋለሁ ማለት ነው። አሁን ግማሹን ካረኩኝ በኋላ ግማሹን እንዳለ ተዋለሁኝ። እነሆም መልሼ ደግሞ አሳንቦሳ ቂጣ አረግበታለሁ ማለት ነው። እንደምታዩት መጀመሪያ ላይ ያረኩት የአሳንቦሳ ቂጣ ያው ትንሽ ወደ ጠርዙ ከፍ ከፍ እያረኩ ስላረኩት እንዳለ ይታያለሁም ማለት ነው። አሁን ይሄንን ያው ተለቅ ስላለብኝ በአንድ በኩል ቀብቸዋለሁ እንቁላል እና ያው ከታች እንቁላል ስላለው አሁን ይሄንን ዝም ብዬ አረገዋለሁ ማለት ነው። የሚቀጥለውን ግን ያው ቀብቼ እንቁላል ነው በደንብ ደግሞ ከእንደገና የምደረብበት። ሁለቴ ሶስቴ ከደረብኩበት በኋላ በደንብ እንዳይወጣ ዳርዳሩንም በደንብ አስይዘዋለሁ ማለት ነው። እና በደንብ ደራርቤ ሶስት ጊዜ እንትን ካልኩት በኋላ ከላይ ዘይት ቀባና ኦቨን አስገባዋለሁ ማለት ነው። እና ከላይም ከታችም ያላችሁ ኦቨን ካለ ያው ከላይም ከታችም አንድ ጊዜ ይበስላል። የኛ ከታች ብቻ ነው። ከእንደገና ደግሞ ከላይ ከታች አብስዬ ከላይ ነው በኋላ ማበስለው ማለት ነው። እና ያው ፈጣንና አንዳንድ ጊዜ በቃ በፍጥነት የሚደርስ እና ደግሞ በጣም ምርጥ ነው። እና በባሮ እና በሾርባ ቅጠል የሰራሁትም ቆንጆ ነው፣ ብታዩት ደስ ይለኛል። እና ያ ደግሞ በስጋም ሰርቻለሁ ማለት ነው ባለፈው ረመዳን። እና ለረመዳን ባይሆን በተለያየ ሰዓት ብንጠቀመው፣ በተለይ ለልጆች ለራት ለቁርስ በጣም ነው የሚወዱት። ያው እንደዚህ ሲበሉት እንደዚህ ድምፅ ስለሚያወጣላቸው እና ያው እንቁላሉ ነው በብዛት ውስጥ ያለው። እና ሳምቡሳ ቂጣ እንደምታዩት በጣም ስስ ነው፣ ብዙም እንትን አይላቸው፣ ጥቅም ያገኛሉ ከእንቁላሉ በደንብ ማለት ነው። እና ትንሽ እንደዚህ ዘይት ቀብቼ አስገባዋለሁ ማለት ነው ኦቭን። እና ቪዲዮን ከወደዳችሁ ደግሞ ላይክ ሼር ማድረግ አትርሱ። ሁሌም ደግሞ ከጎን የሆናችሁ የምታበረታቱኝ ከልብ አመሰግናለሁኝ። አላህ ያክብርልኝ። እንደምታዩት አሁን እዚህ ኦቭን አስገብቸዋለሁኝ እና ከላይም ከታችም ከበሰለ በኋላ አሁን እንደዚህ ሆኖ ቆንጆ ሆኖ ቆራርጬው ደርሷል ማለት ነው። እና ብትሞክሩት ደስ ይለኛል፣ በጣም ምርጥ ነው። አልፎ አልፎ አንዳንድ ጊዜ እንደዚህ ብንጠቀም ልጆችን በጣም ይወዱታል። እና ስላዳመጣችሁኝ አመሰግናለሁኝ። ሰላማችሁ ብዝት ይበልልኝ።